كبرت السلام تاچن بيالا چوبت سيرس تودداو شگر سايمس بيس سبوچ انديس ناچو الاتا ربو مياج 18 كن يمرجا تنقراچن نوت جمرى باگراچن يتسمو ابيت گودايوچ بمرجا تنقراچن يمناس دمطاچونال بكرميام ابيت نتووچ ببار دار اجگ اسفري تقاومو تجمروال صت رچ والچو بار دار يتفطرو من يهون በጽንቅራችን ዝርዝሩን ተሰማላችሁ የአማራ ብሔራዊ ንቅናቄ አብን ለአማራ ልዩ ኃይል ሰራዊት አባላት አፋጣኝ ጥሪ ማቅረቡን ሰምቷል የጽንቅራችን አካል ነው ከአይነ ጠፉትና ባህር ዳር ከታዩ ስነባበቱት የአማራ ብልጽግና መሪዎች ያሰሙትን ጥሪም በተመሳሳይ በዝርዝርና አድምጣለን እንደተለመደው እየሰማችሁ ነብራችሁ እንድትቆዩ በአክብሮት ጋብዘናል ወደ ቀዳሚ ጉዳያችን አመራን ባህር ዳር እጅግ አስፈሪ ተቃውሞ ተጀምሯል ጸጥ ረጭ ባለችው ባህር ዳር የተፈጠረው ምን ይሆን ነገር ወዲ ነው የአማራ ልዩ ኃይል እንደገና መድራጀት ጋር ተያይዞ በአማራ ክልል ስር የሰደደ ቁጣ ተሰምቷል ምንም እንኳን የሰራዊትና ፖለቲካ መሪዎች ጉዳዩ ተቋጭቷል በተቃውሞ ሽባ ሆኖ የነበረው ክልል ወደ መረጋጋት ተመልሷል የሚል መግለጫዎችን ቢሰጡም በባህር ዳር ግን ቁጣው ሞናርማው እንደቀጠለ ነው እንደ ጀርመን ድምጽ ዘገባ ከሆነ አማራ ክልል ባህር ዳር ከተማ አንዳንድ የንግድ ተቋማት ዛሬም ለተዘጉ ናቸው በዚህ ሳምንት መጀመሪያ ቀናት ባህር ዳር ከተማ ውስጥ አንዳንድ የንግድ መደብሮች በተለይ ደግሞ የግል ባንኮች ዝግ ሆነው አርፍደው እንደነበር ዘግቧል በከተማይቱ ስጋት ነበርም ተብሏል ዛሬ ያልተከፈቱ መደብሮች መታሸጋቸውን የክልሉ ባለስልጣናት ተናግረዋል ከክልሉ መዲና በተጨማሪ በደብረ ብርሃን ከተማ ታመቀ ቅሬታ እንዳለ አንድ ኗሪ መናገራቸውንም ነው ዶቼ ቬለ ዘገበው ከትንሳኤ በዓል በፊት በነበሩ ጥቂት ቀናት ባህር ዳርና ቤሮችም የአማራ ክልል ከተሞች ከአዲሱ የልዩ ኃይል አደረጃጀት ጋር በተያያዘ አለመረጋጋቶች እንደነበሩ ይታወሳል ትናንት ባህር ዳር ከተማ ውስጥ አንዳንድ የንግድ መደብሮች በተለይ ደግሞ የግል ባንኮች ዝጉን አርፍደዋል ከሰዓት በኋላ ደግሞ አብዛኞቹ ባንኮች አገልግሎት ሰጡ እንደነበር ተዘግቧል ዛሬ ደግሞ አብዛኞቹ ንግድ ቤቶች ወደ ስራ መግባታቸውን የባህር ዳር ከተማ ራስተውቋል አንዳንድ የንግድ ተቋማት አሁንም እንደተዘጉ ናቸው ይሁን እንጂ በተለምዶ አዴተር ወይም የኮንስትራክሽን መሰጫ መደብሮች አገልግሎት ባለመስጠታቸው በመንግስት ታሽጓል ብሏል ዘገባው የአንድ ባንክ ስራ አስኪያጅ ሰኞለት ምንም እንኳን ስጋት የነበረ ቢሆንም አንዳንድ ሰዎችን አስተናግደናል ከሰዓት በኋላ ደግሞ ሙሉ አገልግሎት ሰጥተናል ብሏል በከተማዋ በተለይ ትናንት በጠዋት ትራፊክ ፍሰቱ ሙሉ የነበረ ሲሆን ከሰዓት በኋላ ደግሞ ብዛት ይታዩ የነበሩት የህዝብ ማመላለሻ ታክሲዎችና የባለ 3 እግር ተሽከርካሪዎች ነበሩ ትናንት በነበረው ውሎ ደግሞ ያለው ፍሰት ወደ ተለመደ እንቅስቃሴው ተመልሷል አንድ የክልሉ ንግድና ገበያ ልማት የሥራ ኃላፊ ያልከፈቱ ሱቆች መታሸጋቸውን አረጋግጠዋል የባህር ዳር ከተማ አስተዳደር ተቀዳሚ ከንቲባም ድረሳሉ እንደተናገሩት አብዛኞቹ ንግድ ተቋማት ዛሬ ተከፍተው አገልግሎት እየሰጡ ነው የዘጉትን የንግድ መደብር ከፍተው አገልግሎት እንዲሰጡ በተደጋጋሚ ተነግሯቸው ፍቃደኛ ያልሆኑትን አሽገናል ያሉት ቀጣይ እርምጃ መተመረከተ በቅርቡ ይፋ ይደረጋል ያሉት በሌሎች የአማራ ክልል ከተሞች የተለመደ ሰላማዊ እንቅስቃሴ መኖሩን ከየቦታው የሚወጡ መረጃዎች አመላክተዋል። ከትንሳኤ በዓል በፊት በነበሩት ጥቂት ቀናት ባህር ዳርና ሌሎችም የአማራ ክልል ከተሞች ከአዲሱ የልዩ ኃይል አደረጃጀት ጋር በተያያዘ አለመረጋጋቶች እንደነበሩ ይታወሳል። የአማራ ብሔራዊ ንቅናቄ አብን ለአማራ ልዩ ኃይል ሰራዊት አባላት አፋጣኝ ጥሪ ማቅረቡን ተሰምቷል። ከአብን የተሰጠው መግለጫ ከክልል ልዩ ኃይል አደረጃጀት ክለሳ ጋር በተያያዘ ሲሆን የሐሳብ ለውጦች ተንጸባርቀውበታል። ፓርቲው ብሔራዊ ምክክር ሳይደረግና ሰፊ መግባባትና መተማመን ሳይፈጠር በፊት አንኳር የጸጥታና የፖለቲካ እርምጃዎችን በተናጠልና በተንጠባጠበ ሁኔታ መውሰድ ተጨማሪ ችግሮችን ከማስከተል ውጪ የተለየ የተሻለና ዘላቂ መፍትሄ እንደማያመጣ በዚህ ረገድም የክልሉ ልዩ ኃይሎችን በተለይም የአማራ ልዩ ኃይልን ያለ ትክክለኛ ጊዜ ማፍረስ ስህተት እንደሆነ አሳስበናል ብለዋል። ማዕከልም የአማራ ልዩ ኃይል የፈረሰበትና አባላቱም የተበተኑበት አግባብ ታሪካዊ ስህተት መሆኑን እየገለጸ የብልጽግና ስራ አስፈጻሚ ያሳለፈውን ውሳኔና በችኮላ የፈጸማቸውን ስህተቶች እንዲያርም ቢጠየቅ ቀም የስካውን ሊሳካል ቻለም ባይ ነው በዚህ ማለ ያገር መከላከያ ሰራዊት አባላትም የተፈጠረውን ችግር ከፍተኛ ቦነ ያላፊነት ስሜት ለመፍታት ያደረጉት ጥረት ምስጋና የሚቸረው ሆኖ አግኝተናል ሲል ዕውቅና ሰጥቷል መላው ህዝብ ያገር ሽማግሌዎች ሃይማኖት አባቶችና ተጽኖ ፈጣሪ ግለሰቦችም የጸጥታ ችግሩ ከቁጥጥር ውጭ እንዳይወጣ የበኩላቸውን ድርሻ መውጣታቸው ሊደነቅ እንደሚገባም ነው ያስታወቀው አብን የክልል ልዩ ኃይል ሳይከለስ እንዲቆይ የሞገሰ ቢሆንም በውጤት ደረጃ ግን የተፈለገው አልሆነም ያለ ሲሆን ልዩ ኃይሎች ከገቡበት ጫካና ከተበታተኑበት አካባቢዎቹ የአገሪቱ ጸጥታ ተቋማት እንዲቀላቀሉ ጥሪ አቅርበዋል። ህዝባችን ከፍተኛ ሀብት ያፈሰሰበት የልዩ ኃይል ተቋም ምንም አይነት ሰባዊና የሀብት ብክነት ሳይፈጠርበትና አባላቱም ለህዝባቸውና ለሀገራቸው የተሻለ አገልግሎት ለመስጠት በሚያስችሏቸውና ከፍ ያለ እውቅና የሙያ ክህሎት በሚያገኙባቸው የሀገር መከላከያ ሰራዊትና የፌደራል ፖሊስ ተቋማትን ምርጫቸው እንዲያደርጉና እንዲቀላቀሉ ሲል ነው ጥሪ ያስተላለፈው። የአማራ ህዝብ የሚደርስበትን መዋቅራዊ ጭቆናዎች ለመግታትና ህዝቡ ለኢትዮጵያ አንድነትና ሉዓላዊነት የበኩሉን አስተዋጽኦ ለማድረግ በሀገር አቀፍ ተቋማት ውስጥ በርሻና ባላፊ
ኃላፊነት መሰማራት አስፈላጊ እንደሆነ የገለጸው ፓርቲው ምንም እንኳን የልዩአይ አባላትን በክብርና በበቂ ውይይት ወደ ፌደራል ተቋማት እንዲገቡ የማድረግ በቂ ስራ ያልተሰራ መሆኑን በአሉታ የገመገመ ቢሆንም አሁንም ቢሆን ከዚህ የተሻለ አማራጭ እንደሌለ እናምናለን ባይ ነው። ሆኖም በተለያዩ ምክንያቶች በፌደራል ተቋማት ውስጥ የማገልገል ምርጫ ያልወሰዱ የአማራ ልዩአይ አመራሮችና አባላት ደግሞ በአማራ ክልላዊ ጸጥታ ዘርፍ አደረጃጀቶች መሰማራት በተለመደው ብቃትና ቁርጠኝነት ህዝባቸውን እንድታገለግሉ ሲል ጥሪ አቅርበዋል። በሌላ በኩል ህዝቡ ያሉትን ጥያቄዎች በተደራጀና በሰላማዊ መንገድ ማቅረቡን አጠናክሮ እንዲቀጥል፣ መንግስት ደግሞ ከህዝቡና ከሁሉም ባለድርሻ አካላት ጋር በየደረጃ በመወያየት በተፈጠሩ ችግሮች አፋጣኝ እልባት እንዲሰጥ፣ የጸጥታ አካላቱ ህገወጥ አፈናና ማዋከብ ከመፈጸም እንዲቆጠቡና ያለአግባብ ያሰሯቸውን ወገኖች በአስቸኳይ እንዲፈቱ ሲል ተማጽነዋል። በመጨረሻም አብን የአማራ ህዝብ ማናቸውንም ግብታዊና በቅጡ ያልተሰሉም ማዕከል አልባ የሆኑ ኃላፊነትን ሊወስድ የሚችል አካል የሌላቸውንና ሰላሙን የሚያደፈርሱ ስሜታዊ ጥሪዎችን በፍጹም እንዳይቀበል ሲልም አሳስቧል። ከአይን የጠፉትና ባህር ዳር ከታዩ የሰነባበቱት የአማራ ብልጽግና መሪዎችም ጥሪ አቅርበዋል። አንዱ በሌላው ላይ ጣቱን እየቀሰረ ውድ ጊዜውን በከንቱ የሚያሳልፍበት ሁኔታ የለም ይላሉ የክልሉ ገዢ ፓርቲ መግለጫ። ጉድለት በሁሉም አካባቢ አለ፣ ስተት በሁሉም አካባቢ ይኖራል። ነገር ግን ወደኋላ እያዩ ወደፊት መራመድ አይቻልም እና ካለፈው ታሪካችን መልካም መልካሙን ወስደን የተሰሩ ስተቶች በቀጣይ እንዳይደገሙ አስተዋይነትን ተላብሰን ወደፊት መራመድ ይኖርብናል በማለት ነው ጥሪ ያቀረበው። ስለ አገር ሲባል በወንድማማችነት ስሜት ነጋችን ማቃናት ያስፈልጋል የሚለው አማራ ብልጽግና እናም እዚህ ደግሞ ዙሪያ ገባውን በስክነት ማየት አለብን። አገር አገር ናት። በድካማችንም በብርታታችንም ልክ የምትዘምናትና ሀገራችን ማቆም ላይ እንረባረብ እናስተውል ሲል ተማጽኗል። መመለስ የማንችለው ችግር ውስጥ ከመግባታችን በፊት ምናልባትም ለሀገራችን ያለንን ቀናይነት ማሳየት ይገባል። የአሳብ ብዛነት በሀገር ጉዳይ ላይ በጋራ ከመቆም አያግድም። ስለሆነም አገራችን እኛን የምትሻበት ወሳኝ ወቅት ላይ እንገኛለንና ልብ ልንል ይገባል ሲል ነው የጠየቀው ፓርቲው። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።